ሰላም ጤና ይስጥልን ተመልካቾቻችን ይህ ባለም ሰገድ ህትመትና ማስታወቂያ ሐላፊነት ተወሰነ የግል ማህበር ካርትስ ቲቪ ጋር በመተባበር እየዘጋጀ የሚቀርብላችሁ ሳምንታዊ የአርትስ ፕሮግራማችን ነው። በዛሬው ዝግጅታችን እንደተለመደው የተለያዩ የሀገር ውስጥና ዓለም አቀፍ ዘገባዎች እንዲሁም ከአሰልጣኝ ጥላሁን መንገሻ ጋር የምናደርገውን ቃለ ምልልስ ተከታትላችሁ ተመልሳችሁ ትመጣላችሁ። እስከ ፕሮግራማችን ፍጻሜ አብራችሁ እንድትቆዩ እየጋበዝኩ ከዝግጅቱ ጋር ፋሲል ረዲ በጋሽ ወየለና እኔ ማለም ሰገድ ሲፉነን መልካም ቆይታ። እንኳን ደህና መጣችሁ። እንኳን ደህና ቆየ። ከጉዞ መልስ ምን አዲስ ነገር አለ? ዛሬ ነው የመጣሁት አንተ ጋር። በጣም አሪፍ ነው። በጣም አሪፍ ነው። ያው እንግዲህ ባለፈው ፕሮግራማችን ጥሩ ነገር አንስተን ነበር ስለ ኢትዮጵያ ፕሪሚየር ሊግ። እዛ ፕሮግራም ላይ ተመስርቶ አንዳንድ አስተያየቶች ተቀብለናል። ገንቢ አስተያየቶች አሉ። እንዴት ነው የፋይናንስ የመንግስት የፋይናንስ ተቋማት ትኩረት እንዲያደርጉ ጫና እያሳደራችሁብን ነው የሚሉም በቀልድ የመሰለ ግን እንዲሁ አንዳንድ አስተያየቶች ተቀብለናል የባለፈው ፕሮግራም በኋላ። እኛ ግን አሁንም እያልን ነው፣ ችግሩ አሁንም ጎልቶ እየታየ ነው። ከክፍያና የክፍያ ስራ ጋር ተያይዞ የሚነሱ ችግሮች በተለይ እግር ኳሱ ላይ አሪፍ ነው ፕሮግራሙ በዚህም ሆነ በዛ መመዘኛ ተቀባይነት እያገኘ እንደሆነ አንዳንድ አስተያየቶች ተቀብለናል። ጥሩ። ዛሬ አንድ ወሳኝ የሆነ ርዕሰ ጉዳይ ይኖረናል። ባለፈውም ፋሲል ታስታውሳለ፣ የደቡብ አፍሪካ ጉዞን ከማድረግ በፊት አንድ ወሳኝ ርዕሰ ነጥብ አንስተን ነበረ። ከአሁን በፊት እንደሚታወቀው በኢትዮጵያ ፕሪሚየር ሊግ በጣም ትልቁ ራስ ምታት ክለቦች የራሳቸውን ውጤት ሴፍ ካደረጉ በኋላ ለሌሎች አደጋ የሚሆን የመለቀቅ ስጋት በግልጽ የሚታይና በፖሊሲ ምርመራ እጅ ውስጥ የሚገባ እንደነበረ እናስታውሳለን። አሁን ዘንድሮ ሴ ስጋት ሊኖሩ ይችላሉ ወይ፣ ዲኤስቲቪ ይህን ነገር ሊከላከል ይችላሉ ወይ በሚል ምናልባትም በዲኤስቲቪ በቀጥታ መተላለፉ ይህን ነገር ለአደጋ ላይፈጥር ይችላል የሚል ነገር ሊፈጥር ይችላል ላይፈጥር ይችላል የሚል አንስተን ነበር። ይህ ነገር አሁን ጎልቶ ስለወጣ በሱ ላይ እንወያያለን። ከዛ ፊት ግን በጋሽ አንተ ጋር ትላንትና የወጣው ሊግ ጋዜጣ የሚገርም ነገር ነው እዚህ የወጣው እና እንዳያመልጣችሁ ካላለቀ ግዙ ነው ነው የምለው እና ምን ይላል ታፈሰ ሰለሞን የኢትዮጵያ ቡና ኳስ ተጫዋች የተቀጣ ነው ከቅዱስ ጊዮርጊስ ተጫዋቾች ጋር ታይቷል ተብለን ነው እና በዚህ ጉዳይ ላይ በጣም ተበሳጭቶ ነው የሚያወራው እዚህ ጋዜጣ ላይ። እንደገና ካድያ ጋር የምናደርገው ጨዋታ ሁለተኝነታችንን የምናረጋግጥበት ስለሆነ እናሸንፋለን ይላል። አቡበከር በፊትም ተናግሬያለሁ፣ በ29 ጎል ኮከብ ግብ አግቢነቱን ያረጋግጣል። እንደገና ለኢትዮጵያ ቡና ለአራት ዓመት የፈረምኩት ክለቡ በሁሉም ነገር ስለተመቸኝ ነው። ፋሲል ከነማ ድሉ ይገባዋል ይላል እንትና ታፈሰ። እንትና ደግሞ ዳዋ ውቴሳ ደግሞ ለአድያ ሆሳዕና ትንሽ ነገር ሰርቼ ብዙ ተወርቶልኛል፣ አንድ ነገር ሰርቼ ባስደስታቸው ደስ ይለኛል። እኔ እየተጫወትኩ ያለሁት ደሞዝ እየተከፈለኝ ነው። እኔ ይህችን ነገር አስምራችሁ ያዙባት በደንብ። ከቡና ጋር የምናደርገው ጨዋታ ለሁለታችንም ወሳኝ ነው። ውጤቱን ግን ከዘጠና ደቂቃ በኋላ ነው የምናረጋግጠው። ነው ክለባችን ከዚህ የበለጠ መጓዝ ይችል ነበር። ያልተጓዘበት አንዱ ምክንያት ደሞዝ አለመክፈል ነው ይላል እዚሁ ጋዜጣ ላይ። እና በዚህ ጉዳይ ላይ ክለቡ እንዴት ነው አንደኛውን ልጁ ያደርገዋል አንደኛውን የእንጀራ ልጅ የሚያደርግበት ምክንያት ምንድን ነው? እስቲ በዚህ ላይ ትንሽ እናውራ ብዬ ነው። ያው እንደሚታወቀው የዘንድሮ የኢትዮጵያ ፕሪሚየር ሊግ ሻምፒዮን ፋሲል ከነማ መሆኑ ተረጋግጧል። ትላንትናም ደማቅ በሆነ ስነስርዓት ላይ ዋንጫውን አግኝተዋል። ያው ደግሞ በሚገርም ሁኔታ ለመጀመሪያ ጊዜ ደጋፊዎች የታደሙበት ነው፣ ወደ 2000 የሚደርሱ ደጋፊዎች። በቀጣይነት እሱ እንዴት ይሆናል የሚለው ወደፊት የሚታይ ይሆናል እና በቀጣይነት አሁን ትልቁ ፉክክር በተለይ የዛሬ ውድድር በጣም ወሳኝ ነው። ዛሬ አዳማ ከኢትዮጵያ ቡና የሚያደርጉት ጨዋታ በኮንፌዴሬሽን ካፕ ለሚደረገው እንትን በጣም ወሳኝነት አለው እና ሁለቱ ተጫዋቾችም የክለቡ ቁልፍ ተጫዋቾች እንደሆኑ ይታወቃል። ግን እዚህ አሁን ቅድም ከተነሳው ነጥብ ላይ እኔ ማለት የምፈልገው ነገር አለ። እነ ሰለሞን በዲሲፕሊን ምክንያት ታፈስ ሰለሞን ቅጣት ክለቡ እንደጣለባቸው ይታወቃል። የቅጣቱ ምንነት አልተገለጸም። ያው ተጫዋቹ ግን እንደተነገረ እንደሰማ ነው ከቅዱስ ጊዮርጊስ ተሰላፊዎች ጋር ታይቷቸዋል ተብለን ነው ቅጣቱ የተላለፈብን ይላል። ምናልባት እንግዲህ እነሱ የራሳቸው እንግዲህ መስፈት ሊኖር ይችላል። የቅጣት ውሳኔ በዚህ ደረጃ ላይ ለምን ተደረገ ብለን እኛ መከራከር አንችልም። ያው የክለቡ እንትን ስለሆነ እዚህ ላይ ብዙ ማለት አልፈልግም። ግን ቀጣዩ ጨዋታ በጣም ወሳኝ ነው። ሌላው ደግሞ የዳዋ ውቴሳ ነው። እንደሚታወቀው የሀዲያ ሆሳዕና በዘንድሮ ውድድር ላይ ለፕሪሚየር ሊጉ ሻምፒዮንነት ከፋሲልም የበለጠ ትልቅ ግምት የተሰጠው ቡድን ነበር። መጀመሪያው አይታችሁ የመራም ነበር። በኋላ ላይ ግን እየወረደ መጥቶ ክለቡ በዚህ ደረጃ ላይ ደርሷል።
ግን ለምን እየተፈጠረ ስትል ያው ተጫዋቾቹ ደሞዝ አለመከፈል ዋናው ምክንያት መሆኑን በግልጽና ግልጽ ነው። ተጫዋቾቹ ማቆሟል፣ ክለቡ ማቋም ወስዷል። ነገር ግን አሁን ቅድም እንደተነሳው ለተወሰኑት የሚከፍል ከሆነ ለነዛ ማይከፍል ከሆነ በን ሜካኒዝም ነው እየሰሩ የሚሉትን ነገር መመለስ የሚችሉት የክለቡ ኃላፊዎች ቢሆኑም በዚህ ደረጃ ላይ ግን ለክለቡ ጥቅም ማጣት ትልቁ ክፍተት እሱ ነው ብዬ አስባለሁኝ። አዎ ከመጀመሪያው ለነሳ የታፈሰ ሰለሞን ኢንተርቪው ጋር ተያይዞ ራይቫልሪ ወይም ደግሞ ባላንጣነት ያለ ነው የትኛውም ዓለም እግር ኳስ ላይ ሊቨርፑል እና ማንቸስተር በል ጄራርድ እና ፈርዲናንድ ጭፈራ ቤት እስከ መደባደብ የደረሱበት ጉዳይ አለ። ወደ ሪያል ማድሪድ እና ባርሴሎና ስቴድ የሻኪራ ሙዚቃ በሳንቲያጎ በርናቤው እንዳይከፈት ተደርጎ ነበር። ያኔ በጣም ፌመስ የሆነ ሙዚቃ ዘፍና ሻኪራ ከጄራርድ ፒኬ ጋር ግንኙነት አላት በሚል የፒኬ እጮኛ ስለሆነች ዘፈኑ እንዳይከፈት የተባለበት አጋጣሚ ብዙዎች አሉ። የታፈሰ ሰለሞን ከጊዮርጊስ ተጫዋቾች ጋር ታየ የሚለው ቅጣት ኮንሲኩዌንሱ ምንድን ነው? ታፈሰን ወይ ኢትዮጵያ ቡናና ጊዮርጊስ ጨዋታ ያላቸው ወይም ደግሞ ኢትዮጵያ ቡና ጊዮርጊስ የሚፈልገው ውጤት እያለ ከዛ ተጋጣሚ ቡድን ጋር ጨዋታውን አንደር ፐርፎርም እንዲያደርግ ጫና አሳድሮበት ነው ማለት ነው። ያው ክለቡ የወሰደው እርምጃ ሊሆን ይችላል ግን ሲመስለኝ ታይታል የሚለውም ኔጌቲቭ ኢምፕሊኬሽን ያለው ታፈሰ የሰጠው መግለጫም ኔጌቲቭ ኢምፕሊኬሽን ያለው እንደምረዳው እንዳንባቢ ጋዜጣው ላይ ሳነበው ጽሑፉን ወይም ሪፖርቱን ሳነበው ኔጌቲቭ ኢምፕሊኬሽን ያለው ይመስላልና ምናልባት ክለቦቻችን አሁን የራይቫልሪ የባላንጣነት ስሜት አለ። እግር ኳስ ነው ውድድሩ። ሁለቱ የአንድ ከተማ ተቀናቃኝ ክለቦች ናቸው፣ ደርቢዎች ናቸው። ግን ደግሞ በዚህ ደረጃ ወደ ቅጣት ለምሳሌ እኔ ሌላ ሚዲያ ላይ የሚሰራ የቴሌቪዥን ጓደኛዬ ጋር ብታይ እንደ መቀጣት አርጌ ነው መወስደው ማለት በምን አግባብ ጉዳዩ ሊሆን ይችላል? ወይ ኤዲቶሪያል ፖሊሲ ወስጄ ለዛ ሰጥቼ ነው? ወይስ አየር ላይ ያለ ፕሮግራም አውጥቼ ለሌላው ሰጥቼ ነው? እነሱ ነገሮች ሊኖሩ ይችላሉ ብዬ አስባለሁ። ግን ቶክ ኦፍ ዘ ታውን ወይም መነጋገሪያ ጉዳይ ይሆናል ብዬ አስባለሁ እንደ ግሌና። ዋናው ጉዳይ ፕሮፌሽንን ማክበር ፕሮፌሽናል መሆን ነው እንጂ ማንም ሰው ከማንም ጋር ጓደኛ መሆን መብቱ አይከለከልም፣ ግለሰባዊ መብቱ ነው ብዬ አስባለሁ። ግን ከዛ ውጭ ያለው አይ ቲንክ ታፈሰም ሞር አዝናንቶ ወይም አብራርቶ አልገለጸውም ቅጣቱ ምን እንደሆነ ምናምን ጉዳዩ እንጂ እሱ ትንሽ አስገርሞኛል ሳይ እውነት ለመናገር። የሀዲያ ሁሳናን ጉዳይ በተመለከተ እንግዲህ ግራ ያጋባል። በእርግጥ የሆነ ተጫዋችን ስታመጣ ፕሮፌሽናል በምትለው ደረጃ ለቡድኑ የተለየ ጥቅም አለው ብለህ በምታመጣበት ጊዜ ሌሎች ሀገራት ላይም ይደረጋል። ማለት አንዳንዴ የክለብ ሼር የሚሰጥበት አጋጣሚ እኮ አለ። እነ ዴቪድ ቤካም ሜጀር ሊግ ሶከር በሄደበት አጋጣሚ ክለብ ከመግዛቱ በፊት አንዳንድ ሀሳቦች ነበሩ፣ ፍራንቻይዝ ማድረግ ምናምን ነገሮች። እና ለነ ዳዋ ሆቴሳ ደሞዝ መክፈል ከቻለ ለሌሎቹ ልጆች መክፈል ካልቻለ ክለቡ የራሱን የፋይናንስ ስርዓት ነው መገምገም ያለበት። ዳዋ ለምን ተከፈለው ምናምን የሚል አቋም የለንም። ያው ልጁ ይገባዋል፣ ዲዘርቭ ያደርጋል፣ ጥሩ ነገርም እየሰራ ነው ለቲሙ። ግን የክለቦቻችን የፋይናንስ አካሄድና የክለቦቻችን ተጫዋችን ማኔጅ የሚያደርጉበት መንገድ መጠናት አለበት። ፕሮፌሽናል ሰዎች ያስፈልጋሉ ስፖርቱ ላይ የምንለው ከዚህ ጉዳይ አንጻር ነው። ምክንያቱም ተመልከት እንግዲህ ዳዋ ሲከፈለው ያየ ማይከፈለው ተጫዋች ሜዳ ላይ ይዘው ብገባ ምንድን ነው ሊያደርግ የሚችለው? የቱን ያህልስ ዴሊቨሪ ያደርጋል? በአንድ ዳዋና ምናልባት ሁለት ዳዋ ሶስት ዳዋ በሆኑ ደሞዝ የሚከፈላቸው ለማለት ነው፣ በእነሱ ነው ወይ ውጤታማ መሆን የሚቻለው? እንደዚህ አይነት ነገሮች የቡድን ቲምወርክ ላይ ትልቅ ጫና ያሳድራሉ እና ክለቦቻችን እዛ ላይ በደንብ ቢያስቡበት መልካም ነው እላለሁ። ታፌ ያለው አሁን ክለቡ መብቱ ነው መቅጣት አለ መቅጣት፣ ግን ጓደኝነትን የምታዳብረው ነገ ሁሌ እኮ በኳስ አትቀጥልም። እና ብዙ ጓደኝነት የምታዳብረው እንደዚህ ከተለያዩ ክለቦች ተጫዋቾች ጋር በመገናኘት ነው። በፊት እኮ እንደውም አብረው ያመሹ ነበር። እንደውም 4 ኪሎ አንድ ቡድን ነበር የፈረሰ፣ አሁን የለም ባንክ። እና ከተለያዩ ክለብ ልጆች ተያይዘው ምናምን ተጫውተው ምናምን ታመሻለ፣ ማምሸት ደረጃ ሁሉ ትደርሳለ። ስለዚህ ይህንን እንደ መነሻ መውሰድ በእኔ ግላዊ አስተያየቴ ነው ልክ አይደለም ነው የምለው። ሁለት ልጁ ደግሞ የቡድን ፍቅር ስላለኝ ነው ቡድኑ በሁሉ ነገር ስለተመቸኝ ነው ይላል እኮ። ለ4 ዓመት የፈረምኩት በሁሉ ነገር ስለተመቸኝ ነው። ስለዚህ ልጁ ለቡድኑ ያለውንም ፍቅር በዚሁ አጋጣሚ ጋዜጣው ላይ ይገልጻል። እና አንዳንዴ ስንቀጣ ዞር ዞር ብለን ብናይ አሪፍ ነው። ዳዋ ሆቴሳን በተመለከተ አንድ ዳዋ አይደለም ቡድኑ፣ ዳዋ ቢያገባ በረኛው ከለቀቀ እኮ አለቀ።
የዳዋ ለፋት ምንም ነው። ስለዚህ ሁሉም እኩል ነው መታየት ያለባቸው። የታዙት 25ቱም ተጫዋቾች 100 ብርም ከፈለው 100 ሺህ ብርም ከፈለው እኩል ነው መታየት ያለባቸው። አንዱ ልጅ አንዱን እንጀራ ልጅ ይያረክ ማራራቅ የለበም። ያ ባይሆን ኖሮ ዛሬ ይላል ራሱ ዳዋ ዛሬ እዚህ ደረጃ ላይ አንገኝም ነበር። ሻምፒዮን የሚሆን ቡድን ነበር ያስፈራ ነበር አመጣጡ። ከዛ በኋላ ነው እየወረደ እየወረደ የመጣው። ይህ ምክንያቱ ምንድነው ሲባል ደሞዝ አለመክፈል ነው የሚለው ጋዜጣው ላይ ዳዋ የሚለው። ስለዚህ ይሄ ነገር መስጠ ቢስተካከል ኖሮ የተሻለ ደረጃ ላይ ደርሱ ነበር። ዝም ብሎ አንዱን ደብቀ እየሰጠ አንዱን እየከለከል ወደ ቅጣት መሄድ ቡድኑን ይጠቅማል የሚል እምነት የለኝም። ጥሩ ተመልካቾቻችን በዝግጅታችን ላይ ያላችሁን ጥቆማና አስተያየት ኤስ በማስቀደም 611 ላይ ቴክስት ማድረግ ትችላላችሁ። ወደ ርዕሰ ጉዳያችን እስቲ እናምራ። እንደሚታወቀው ያው ከውድድሩ በበለጠ በሰሞነኛው ትልቁ ትኩሳት ወሬ የመላቀቅ ጉዳይ ነው። ፋሲል ከነማ ከድሬዳዋ ከነማ ጋር በተጫወተበት ዕለት 3-1 ተሸንፏል። ይህን ተንተርሶ በወራጅ ቀጠና ስጋት ውስጥ የሚገኘው ወልቂጤ ከነማ ነው ክሱን ያቀረበው። ምናልባት ላገኝ የሚችለውን ውጤት የሚያሳጣና ድሬዳዋ ፌቨር ያደረገ እንትን በፋሲል ከነማ በኩል ተፈጽሞብኛል የሚል ክስ ነው የቀረበው። በዚህ ረገድ ላይ ከፋሲል ከነማ የተሰጠ ማስተባበያ የሆነ መግለጫ አልሰማሁኝም። ግን ያው ክሱ ለሊግ ካምፓኒ እንደቀረበና አሁን በሂደት እየታየ ነው። አሁን እዚህ ጋር መታየት ያለበት ነገር እውን እነዚህ ክለቦች የመላቀቅ እንትናቸውን አድርገዋል የሚለው ነገር በምንድን ነው የሚለካው? በምንስ ነው የሚታየው? ውድድሩን ጨዋታውን ተመልክተነዋል። ግን ያው ቴክኒካል የሆኑ ነገሮችን በእኛ እንትን መግለጽ ትንሽ ሊከብድ ይችላል። በየትኛው በኩል መላቀቅ አለው፣ በየትኛው በኩል ስጋት በትክክል ታይቷል ወይ የሚለውን ነገር ለመግለጽ ትንሽ ለኛ ይከብዳል። ከውሳኔ በፊትም ይህን ነገር ማብራራት ትንሽ የሚከብድ ይመስለኛል። ነገር ግን በምን ደረጃ ነው ይህን ነገር ልትለካው የምትችለው የሚለው ነገር ብዙ ስለሚያነጋግር፣ መስፈርቱ ምንድን ነው? በምንድን ነው የሚለየው? ከሆነስ ቅጣቱ ምንድን ነው ሊሆን የሚችለው? ከዛ በፊት ግን አንድ ነገር እንደነበረ እናውቃለን ሁላችንም። ፋሲል ከነማ ይህንን ዋንጫ መብላቱ ካረጋገጠ በኋላ ኮሚሽነሮች፣ የክለብ አመራሮች፣ ኃላፊዎች፣ አሰልጣኞች ጥብቅ መመሪያ እንደተሰጣቸው ሰምተናል። በዚህ ረገድ ላይ ስጋት አለ፣ ሮመሮች አሉ። ምክንያቱም በፊትም የኢትዮጵያ ፕሪሚየር ሊግ ይታወቃል፣ በእንደዚህ የመላቀቅ እንትን ላይ አዲስ ነገር አይደለም። ግልጽና ግልጽ ነው። ምናልባት የአሁኑ ለየት የሚያደርገው ነገሮች በቪዲዮ ሙሉ ለሙሉ ስለሚቀረጹ ያን ነገር አይቶ ለመወሰን የሚያስችል መንገድ አለ እንጂ መላቀቅ ምንም ብርቅ አልነበረም ኢትዮጵያ ፕሪሚየር ሊግ ላይ። ስለዚህ ይህንን ነገር እንዳይደረግ ከፍተኛ የሆነ መመሪያና ትእዛዝ እንደተሰጠ ሰምተናል። ስለዚህ ወልቂጤ ከነማ ደግሞ እንደተባለውም የስጋት እንትን ውስጥ ነው ያለው እና በምንድን ነው ይሄ ነገር ሊለካ የሚችለው? ምንስ ሊሆን ይችላል የሚለውን ነገር እስቲ እንወያይበት። አዎ እንግዲህ በሰለጠነው ዓለም ላይ ቢሆን የተጫዋቾች ፐርፎርማንስ አናላይዝ ተደርጎ ይቀመጥና በዛ ቀን ካደረጉት የጨዋታ እንቅስቃሴ ጋር ታሳቢ ተደርጎ እንዲሁም ደግሞ ሌሎች መረጃዎች ተዳምረው ነው አንደር ፐርፎርማንስ ወይም ከአቅም በታች ተጫውተዋል ተብሎ ውሳኔ የሚሰጠው። በኢትዮጵያ ታሪክ አንዴ ነው ለ2001 የዓለም እግር ኳስ ዋንጫ ልናልፍ ስንል ግብፅና ካሜሮን እንደዚህ አይነት ነገር ፈጽመዋል ተብሎ ነው። ያው እንግዲህ ያኔም ኮሚሽነሩ የኢትዮጵያን ደጋፊዎችን ቅሬታ ተቀብሎ እግዚአብሔር ከኛ ጋር ስለነበረ ነው ያለፍ ነው እንጂ ምንም አይነት ማስረጃ አናላይዝ አልተደረገም። የኢሞሽናል ውሳኔ እንደነበር ማናችንም በንጹህ ልብ እግር ኳስን እንመለከታለን እናያለን የምንል ሰዎች መናገር እንችላለን። በእርግጥ ጨዋታው ላይ ኳሱ ልጊያ ነበር። ካሜሮኖች ይጫወታሉ ወደ ግብፅ፣ ግብጾች ይጫወታሉ ወደዛ፣ እንደዛ ነበር። በእርግጥ እሱ ያሳያል። የፋሲልና የድሬዳዋን ጨዋታ ለተመለከተና ላየው ሰው ፉክክር ነበር። እንደገና ደግሞ ወልቂጤዎችም በራሳቸው መንገድ የመላቀቅ ስጋቶች ነበሩ የሚሉ ነገሮች አሉ። እነኚህ ሁለቱን ጉዳዮች ጠረጴዛ ላይ አምጥተው ወደ ውሳኔ ስትሄድ ምንድን ነው የምታደርገው ነው ጥያቄው። ጥያቄው ምንድን ነው የምታደርገው? የሊግ ካምፓኒው ጨዋታ አናላይዝ ማድረግ የሚችሉ ባለሙያዎችን፣ የቪዲዮ መረጃዎችን፣ እንዲሁም ደግሞ ነገሮች በምን መልኩ እየሄዱ ነው ያሉት የሚለውን በደንብ አስይዞ ውሳኔ ከሰጠ ወይም ለሌሎችም ማስተማሪያ የሚያደርግ ከሆነ ሰየው ነው። ግን አሁን ላይ በምን መልኩ ይገመገማል ነው ጨዋታው። እስከ ዛሬስ በኢትዮጵያ እግር ኳስ ላይ እንዲህ አይነት ቅሬታዎች እየሄዱ ያሉበት መንገድ በምን መልኩ ነው ሲዳኙ የነበረው፣ በምን መልኩ ነው ሲፈቱ የነበረው የሚል ነው። እንደውም በአንድ ወቅት ነገሩ ካለፈ በኋላ ነው አይደል የፖሊስ መረጃ ሐዋሳና መብራት ላይ ምናምን ከስልክ ጋር ያለ እንዲህ አይነት ነገሮች ነው እንግዲህ የፖሊስም የመረጃና ደህንነት መስሪያ ቤት ጉዳዮችም የስልክ ግንኙነቶችም ተጠልፈው ወይም ህጋዊ በሆነ መንገድ የተደረጉ የስልክ ልውውጦች ካሉ እነሱን ይዞ ነው ወደ ውሳኔ ሊካሄድ የሚችለው እንጂ ቪዲዮን ተመልክተ አናላይዝ አድርገ ውሳኔ ለመስጠት ትንሽ የሚከብድ ይመስለኛል። ግን ደግሞ
በዚህ ደረጃ የሰለጠኑልን ባለሙያዎች ካሉ በዚህ ደረጃ ውሳኔ መስጠት የሚችሉ ባለሙያዎች ካሉልን ደሞ እግር ኳሳችን ላይ እሰየውም ያስብል ነው ጉዳዩ ወደ ሌላ እንዳይዘልቅና መፍትሄ እንዲገኝበት ያደርጋል። ነገሩን አሁን የወልቂጤን ጥያቄ ከባድ የሚያደርገው የደቡብ ክልል እግር ኳስ ፌዴሬሽንም የወልቂጤን ጥያቄ በመቀበልና በወልቂጤ ሐሳብ በመስማማት ጣልቃ ገብቶበታል። ስለዚህ ጉዳዩ ወደ ክልላዊነት አድጓል ማለት ነው። የደቡብ ክልል ክለቦችም ይሄ ጉዳይ መለከታቸዋል ኮንሰርን ያረጋቸዋል ማለት ነው። ምክንያቱም የደቡብ እግር ኳስ ፌዴሬሽን ጉዳዩ ላይ ስለገባበትና በጣም ከባድ ነው የሚሆነው በያስባለው ምን ታይቶ ነው ከአምስት ወር በፊት ስለዚህ ጉዳይ ያነሳ ነው የሚል ነገር እንድታነሳ ያደርጋል። በቪዲዮ መታየቱ ሊቀንሶ ይችላል የሚል ሐሳብ ነበረኝ ግን ደግሞ ዞሮ ዞሮ አልቀረም መጥቷል ይሄ ጥያቄና እንዴት ማኔጅ ይደረጋል እንዴት ሊፈታ ይችላል ማን ነው ትክክል ያልሆነው የሚለውን ተገቢ መረጃ ለመስጠት ያው በህግ የተያዘ ጉዳይ የሊግ ካምፓኒው የያዘው ጉዳይ ነው ግን እንዴት አይነት ችግሮች ሲመጡ በምን መልኩ እየተፈቱ ሊሄዱ ይችላሉ ቁጣቱስ ምንድነው የሚሆነው ወልቂጤ ቅሬታ ቀረበ ቁጣቱ ምንድነው የሚሆነው ውጤት ይሰረዝና ቀጣዩ ነገር ይመጣል ወይስ ደግሞ አዎ ምን ይሆናል የሚለው እሱ ነው። እንደ ሻምፒዮን ቡድን ስታየው ደግሞ ሻምፒዮንነቱን ቅድመ ያረጋገጠ ቡድን ነውና ምን ያጓጓል አሁን ጠንክሮ ይጫወታል ምናምን በርግጥ የፊፋ ወይም ደግሞ ያለም እግር ኳስ አካላት የሚስማሙበት ሎስ ኦፍ ዘ ጌም አለ ተጋጣሚ ቡድንን አክብረ ፌር ፕሌይ ተጫውተ ነው መውጣት ያለበት የሚለውና እንደዚህ አይነት በጣም የተንጓተተ ነገር ያለው ይመስለኛልና ስማርትነት የሚያስፈልገው በጣም ወሳኝነት የሚያስፈልገው የዳኞች ኮሚቴ የሊግ ካምፓኒ ያወዳዳሪው አካል የኢትዮጵያ እግር ኳስ ፌዴሬሽን እንዲሁም ደግሞ አውትሶርስ የሆኑ እግር ኳሱን የሚያውቁ ባለሙያዎች የሚያዩት እንደገና የፖሊስና የመረጃ አካላትም በአንድ ላይ ሆኖ የሚሰሩ ስራ ሊሆን ይገባል ብዬ አስባለሁ። እንደዚህ አይነት ነገር ምክንያቱም ችግር ካለ ፍርደ ገምድላ ለመሆን ትክክለኛውን ነገር ለማድረግ ቅሬታውስ ከቀረበ ድረስ መጣራት አለበት መብታቸው ነው ቅሬታውን ያቀረቡት አካላት እነኛም ቅሬታ የቀረበባቸው አካላትም ኡነታቸውን ይዘው መቅረብ አለባቸውና መፍትሄ መደረግ አለበት። አለበለዚያ ከዚህ ቀደም ስንለው እንደነበረው ችግሩ እየተጋነነ የሚሄድበት አማራጭ ይኖራል ብዬ አስባለሁ። እንደው ወልቂጤ ይሄን ጥያቄ አነሳ እንጂ ውስጥ ነው ሩመርስ የሚወሩም ነገሮች አሉ ድሮ የሆኑ ጨዋታዎችም እንዲህ ያሳብ አለባቸው የሚባሉ አንዳንድ አስተያየቶች አሉ። ለማንኛውም ግን ብልህና በሳል ዋይዝ በሆነ መልኩ የሊግ ካምፓኒውን የሚመለከታቸው አካላት ይሄን ጉዳይ ፈቱታል የሚል እምነት አለኝ እኔ። ሌላ የሆነ ሚዲያ ላይ ሰምቻለሁ ሲዩም ከበደ ምን አለ ቀድመን ሻምፒዮን መሆን ካረጋገጥን ከተስፋ ቡድን ታዳጊዎችን አምጥተን እንጫወታለን ብሎ ይህም ማለት ልጆቹን ለሚቀጥለው አመት ሊያይ ይፈልጋል። ሻምፒዮን መሆንን ካረጋገጥክ ባሉት ልጆች ላይ ትጫወታለህ ግን አጋጣሚ ሆኖ ኳሶቹ የተቀሙበት መንገድ ምናምን ብለው ለዛም ይመስለኛል ከሲያስ ያዙት ወልቂጤዎች ግን ያን ሁሉ ሳይመጣ በፊት ራስን በደንብ ማቆም እየቻልክ ክርክር ውስጥ አትገባም። ቡድንህን ነው በደንብ ሰርተህ ለምን ጥገኛ ትሆናለህ? ጥገኛ ሳትሆን ጨርሰህ ትወጣለህ። ግን አውል ጊዜ ሻምፒዮን ስትሆን ታያለ ልጆች እሳት እሳት የላሱ ልጆች ከተስፋ ቡድን አምጥተህ ታያቸዋለህ። እነዛ ልጆች ነገ ብዙ ተጠቀምባቸዋል ብለህ የምታስብ ከሆነ ይሄ ውጤት መጣም ቀረም እኔን አይጎዳኝም ግን እከሌ ሊጎዳው ይችላል ብለህ ካሰብክ ሙሉ ቡድንህን ታሰልፋለህ። ይሄ የራስህ ውሳኔ ነው። አሁን በክስ ደረጃ ላይ ያለን ነገር እንደዚህ ቢይ ልክ ነው ልክ አይደለም ማለት ከባድ ነው። ግን እንደ ክለብ ቡድንህን በደንብ አጠንከረ የምን አገባ አሁን ቀድመው አዳማና ጅማ ባያረጋግጡ ነው ኖሮ ብዙ ሰዓት ይነሳል። አሁን ጅማ እስካሁን አቻም ቢወጣ መውረዱን አረጋግጦ አቻም ቢወጣ ምናምን ነጥብ ይያስጣለ ያለ ቡድን ነው። እና አካሄዱ ምንድነው ለምንድነው መጀመሪያ ራሳቸውን በደንብ ያላዘጋጁት? ጥሩ ቡድን የነበረ ነው አሁን ወልቂጤ ምንም እንከን የምታወጣለት ከልጆቹ ከኋላ ጀመረ ከበረኛው ጀመረ እስከ አጥቄ ነፍስ ያላቸው ልጆች ናቸው። ለምን ሊወርድ ቻለ ብለው ገና በስንተኛው ጫውታ ላይ መገምገም መቻል ነበረባቸው። ዞር ብለው ቢያዩ ኖሮ እዚም ደረጃ ላይ አይደርሱም። ክሳቸው ተገቢ ነው ተገቢ አይደለም ሊግ ካምፓኒው ነው። ያው ቅድም ፋሲል እንዳነሳው እነሱ መብታቸው ነው መጠየቅ ህሉናቸው እስከሆነ ድረስ እንትን ነው። አሁን ቅድም እኔም አሁን ምጋራ የፋሲልን ሐሳብ ነው እንዴት ይዳኛል የሚለው ነው።
እንጂ ለምን ክስ ቀረባ አትልም። ምክንያቱም ወልቂጤ እዛ ቦታ ላይ ስካለ ድረስ የነገር ለማስተካከል ግዴታ ህልውናው ነው ምንም ማረጋጭ። ፋሲሊስ ያን ነገር አድርጓል የሚትለው ነገር እንት ለማለት በጣም ከባድ ነው። እንዴት ይዳኛሉ? በውድድር እንትኑ ላይ ራሱ በሰነዱ ላይ እንደዚህ ያደረገስ ምን ይልሚለው ነገር ዲቴል ስላላየሁት እሱ ላይ ማውራት አልችልም። ምን ይደረጋል? ወነት ቀድም ማንስተል ሻምፒዮናቱን ለተነጥቀው ነው ዋንጫው ይወሰድበታል ምንድነው የሚደረገው የሚለው ነገር ክሪሊ ስላልተቀመጠ እሱ ነገር ላይ እኔ ማውራት አልችልም። ነገር ግን አንተም ቀድም ያነሳው ነገር ሁሉ ግዜ ክለቦች እንደዚህ አይነት ችግር ውስጥ የሚገቡት የውድድሩ አመቱ ሊጠናቀቅ ሲል ነው። መጀመሪያ ወገቤን ከማለት በፊት በጣም መስራት መቻል አለበት። ቡድን ላይ በጣም መስራት አለበት። ለምንድን ነው የሰው ድል እየጠበከን እንትምታረጉ? እንዳልከው ወልቂጤ በጣም ምርጥ ቲም አዲስ አበባ ስቴዲየም ላይ በነበረው ጨዋታ ድረስ የሚያሳየው እንቅስቃሴ በጣም ኳስ የሚችሉ ተጫዋቾችን ከዛ በኋላ ለምንድን ነው እንትኑ እየወረደ የመጣው የሚለው ነገር መፈተሽም በተጓዳኝ ከክሱ እንዳለ ሆኖ በተጓዳኝ ግን ይሄ መፈተሽ መቻል አለባቸው። ወልቂጤ ብቻ ሳይሆን ሌሎችም ክለቦች፣ ምክንያቱም ካለበለዚያ በዚሁ ከቀጠለ የፕሪሚየር ሊጉ ገጽታ እየተበላሸ ነው የሚሄደው። በፊት ወደ ነበርንበት ወደ ጭቅጭቅ ዘንድሮ ሰላም ተገኝቷል። ያው ምንድነው ኮቪድ ባንድ በኩል ጉዳት ቢፈጥርም ባንድ በኩል ደግሞ የፈጠረው መልካም ነገር አለ። ታዳሚዎች ቢገቡ የሚፈጠረውን ችግር አስተዋል። ለምሳሌ አክል በዛ ጨዋታ ላይ ድሬዳዋ ከነማ ከፋሲል ጋር ቢጫወቱ የእንስሳት ደግሞ የወልቂጤ ደጋፊዎች ውጤቱን ማየት ስለሚፈልጉ ወደ ሜዳ ይገባሉ። የሚፈጠረው ነገር አስተዋል። ጭንቅላት ላይ የሚቀመጥ ነገር ባይሆንም እንኳን የምትሰጋው ነገር እውነት ነው እንደሆነ አድርገን እንታስበው እና እነዚህ ነገሮች እንዴት ይቀርፋሉ የሚለው ነገር እኔ ያሳስበኛል። ያው ውጤቱን ወደፊት አብረን እና ይሆናል። አው ኢትዮጵያ ውስጥ ብቻ አይደለም አፍሪካ ውስጥም ተለምዷል እንደ አይነት ነገር። አመቱ ሙሉ ኮርሱ ላይ ተወዳደርና የመጨረሻው ሰዓት ላይ ለሚመጣው ሪስክ ኃላፊነት መውሰድ ሳችል ስቀር አሁን ወልቂጤን እያልኩኝ አይደለም አጠቃላይ ኢንጀነራል አፍሪካ ውስጥ ባለ እግር ኳስ ነው እያወራ ያለሁትና ሼር ታደርጋለህ፣ በርደንህን ወደ ሌላ አካል ትገፈዋለህ እና ኦን ዘ ስፖት ያለኸው አንተ ሰውየው ችግሮችን ለሌላ ሰው ትሰጥና አንተ አዚፍ ወደ ክሊር ለመሄድ ይታሰባል። አፍሪካ ላይ ዓለም እግር ኳስ ላይ ማንዳንድ የምታየው ጉዳይ ነው። ኃላፊነትን መውሰድ አችልም፣ ኃላፊነትን መውሰድ አፈልግም። አሰልጣኝ ሆነ ስትሸነፍ ተጫዋቾች ላይ ታላክካለህ። ይሄ ያየነው ሀቅ ነው። ተጫዋች ሆነ ስትሸነፍ ቦርዱ ላይ ወይ አሰልጣኞች ላይ ታላክካለህ። ይሄ ሂውማን ኔቸር ነው። ይሄ ሰዋዊ ስትሆን አንዳንድ የምታደርገው ነገር ነው። ግን መስራትና ለምን እዚህ ጋር ልንደርስ ቻለን የሚለውን እንደ እንትን ማየት ነው፣ እንደ ትልቁ መነሻ ማየት ነው። አሁን ይህንንም ኬዝ ቀደም ሲል ያነሳነውንም ኬዝ ስናይ ዋይዝ በሆነ መልኩ መገምገም አለበት። ክለቦቻችን ቅሬታ ማቅረብ መብታቸው ነው፣ ምላሽ ማግኘትም። ምናልባት እኮ ልክ ሊሆን ይችላል የቀረበው ቅሬታ። ምናልባት የቀረበው ቅሬታ በአወዳዳሪው አካል ውሳኔ ሊሰጥበትም ላይሰጥበትም ሊችል ይችላል። የነሱ ነው፣ የኛ ጉዳይ አይደለም። ግን እንዲህ አይነት ነገሮች ከመከሰታቸው በፊት እንደ ክለብ ራስን ይዘህ መሄድ ያለብህ፣ በርደንህን ደግሞ ወደ ደጋፊው ላይ ወደ አንተ ሰው ምናምን መጫን የለብህ፣ መጠንቀቅ አለብህ። እንዲህ አይነት ጉዳዮች ላይ ነገሮችን በደንብ አሰናስለህ ነው መሄድ ያለብህ። አሁን እግር ኳሱ የቀውስ ምንጭ ሆኖ ነበር ባለፉት ጊዜ ስትመለከት፣ እንዲህ አይነት ነገሮች ናቸው ከጥቂት የእግር ኳሱ ሰዎች የሚወጡ ቀውሶች ናቸው። ወደ ደጋፊው እየሄደ ከተማ ለከተማ ምናምን ለምናምን ሲያጋጭ የነበረው ከዚህ ቀደም በጣም አስነዋሪ የነበረበት ጊዜ ላይ እና በጣም በሳል በሆነ አመራር የአንዱ ክልል እስከሚፈራበት የደረሰው ስለዚህ በጣም በሳል በሆነ አካሄድ ቅሬታ አቅራቢውም የወልቂጤ እግር ኳስ ክለብ ቅሬታ የቀረበባቸው የፋሲልና የድሬዳዋ ክለቦችም እንዲሁም ደግሞ አወዳዳሪው አካል በተናበበና በተገናኘ መልኩ እንዲህ ነው ብሎ ምላሽ መስጠቱ ተገቢ ነው። የደቡብ ክልል እግር ኳስ ፌዴሬሽንም እጁን ጣልቃ ስላስገባ በምን አግባብ ሊፈታ ይችላል? እንዲህ አይነት ነገር በመንግስት ደረጃ በክልል መንግስት ደረጃ ነገሮች ከገቡ ዝም ብለህ ለመክሰስ ብቻ መሆን የለበትም። እስከ ለነገ ለሌሎች ክለቦች ላይ እንዲህ አይነት ችግር ተፈጥሮ ከሆነ ነው ኢፍ ተፈጥሮ ከሆነ ማስተካከያ እርምጃ እንዲወሰድ እስከ ጥግ ድረስ ተኪዶ ሶልቭ መደረግ አለበት። በእርግጥ ህገ ደንቡን በደንብ ማንበብ በደንብ ማጥናት የህግም ሰው መሆን ያስፈልጋል። አናላይዝ ለመተርጎምም ህግ ለመተርጎም የህግ ሰው መሆን አለብህና የእግር ኳስ ህጉ የሚተረጉሙት እዛ ያሉት የዳኞች ኮሚቴ፣ የውድድርና ስነስርዓት፣ እንደገና ደግሞ በእለቱ የጨዋታ ኮሚሽነር የነበሩት ሰው ምን ያቀረቡት ሪፖርት አለ። የእሳቸው ቃል የእግዜር ቃል ነው የሚባሉ አይደል? አንዳንዴ የኮሚሽነሩ ቃል ነው። አሜንድ አታደርገው ምናልባት በጣም የሚታመንበት ከሆነ
የቪዲዮ ምስክርነቶች ቀርበው ክለቡ የሚያደርገው ሁኔታ ታይቶ የቪዲዮ አናሊሲስን በገለልተኛ አካላት አይተክ ነው ወደ መፍቴ እንዲመጣ ወይም የሳቸው ቃል ሊሻር የሚችለው ምናልባት እሳቸውም አንዱ አክተር ሊሆኑ ይችላሉ ተብሎ ስለሚታሰብ ነው። ግን ደግሞ የሳቸው ቃል ነው ወይም የኮሚሽነሩ ቃል ነው የወቅቱ የጨዋታ የሚሆነውና ዋይዝ በሆነ መልኩ በድጋሚ ይፈታል ብዬ አስባለሁ። ግን ደግሞ የቤት ስራዎችን ሁሉም ክለቦች ጋር አፍሪካ ውስጥ ያለ ጉዳይ ነው እንደነ ጉዳይ ቢሰሩ መልካም ነው የሚል ነው። ግን ደግሞ ካምስቶር በፊት ምን አሳይቶን ይሄን ጉዳይ አነሳን የሚለው ድጋሚ ማነሰው ጉዳይ ነው ማለት ገና ሲጀመር ነው ያነሳ ነው ይሄን ጉዳይ ሊኖር ይችላል ይሆን ስጋት ሊሆን ይችላል ይሆን ብለን ነበርና ምንድነው ያው እንግዲህ አንዳንዴ ለራስም ኮፊያ ማውለቅ ይመስላል እንጂ ከዚህ ቀደም የነበሩት ክፍፍቶች ነው ለሚነሱ ነበር ያንንም ካምስቶር በፊት ወይም ከስድስት ወር በፊት ጉዳዩን ያነሳ ነው። ከዚህ ቀደም ፖሊሱን ላጣልቀ የገባበት ማች ፊክሲንግ ወይም ደግሞ የጨዋታ ውጤትን ቀድሞ መወሰን ጋር ተያይዞ ፖሊስም ገብቶ ሲያጣራ የነበረ ጉዳይ አንዲት ፍንጭ ካለ ተጠረጥራለህና እንደዚህ አይነት ነገሮች መኖራቸው ይመስለኛልና በዚህ አጋጣሚ እንግዲህ የዘንድሮ ፕሪሚየር ሊግ ሻምፒዮኑን አግኝቷል። ፋሲል ከነማ ሻምፒዮን ሆኗል። ትላንትና ቅዳሜ ግንቦት 14 ቀን 2013 ዓ.ም ተመረጠ የቤትኪንግ የ2013 የኢትዮጵያ ፕሪሚየር ሊግ ሻምፒዮን ሆኗል። በዴስቲቪ እየተላለፈ በጣም ታሪካዊ በሆነ አመት የመጀመሪያ አመት ሻምፒዮን ሆኗል። ቤትኪንግ የሚባል ታይትል ስፖንሰር ፕሪሚየር ሊጉ ባገኘበት ጊዜ ሻምፒዮን ሆኗል። የኢትዮጵያ እግር ኳስ ከ150,000 ብር ሚሊዮን ዶላሮች ወደ ማግኘት የተቃረበበት ሻምፒዮን ሆኗል። በጣም ደስ በሚል ሁኔታ ኢትዮጵያንም የውጭ ሀገር የሚዲያ ክሮችም ጨዋታውን ላይቭ ያስተላለፉ ለዓለም ያዳረሱ ባለበት ሁኔታ በጥሩ ብቃት በሁሉም ነገር ሊመሰገኑ ይገባል። ሻምፒዮን ሆኗልና የተለየ አመት ላይ ሻምፒዮን ሆኖ ፋሲል ከነማ እንኳን ደስ ያላችሁ ማለት ነው ዳለን ባርት ስፖርት ዝግጅት ክፍል ስም። ስዩም እንግዲህ ፕሪሚየር ሊግ ካልተሳሳት ኮሌክስ ለሁለተኛ ጊዜ ነው ሻምፒዮን የሆነው ከቅዱስ ጊዮርጊስና ከፋሲል ጋር ለሁለተኛ ጊዜ ሻምፒዮን ሆኗል። 1992 እና እንደዚህ ስኬታማ አመት ላይ ሻምፒዮን ሆኗል። እንዲህ አይነት ደግሞ ሌላ መፈታት ያለባቸው እንደ ችግር ምክንያቱም የሊግ ካምፓኒው እንግዳ ነው የጋበዘው ልጆቹ ናቸው 13ቱም ተሳታፊ ክለቦች ቅሬታዎችን በምን መልኩ ሶልቭ ያደርጋል እንዴት ወደ ተሻለ የመጀመሪያ አመት ላይ ብዙ መንገጫገጮች ይኖራሉ ሶልቭ ያርክ ምትሄድባቸው ነገሮች ይኖራሉ። ህጉ ላይም በደንብ ነው አሁን እንደ ሚዲያ ባለሙያ ማነቆስ እንዳንገባ አሌክስ እንደ ሚዲያ ባለሙያ የሊግ ካምፓኒው ሰዎችም የሚመለከታቸው ሰዎችም የኢትዮጵያ እግር ኳስ ፌዴሬሽንም ሊሆን ይችላል በዚህ ጉዳይ ላይ ማብራሪያ መስጠት ያለባቸው ይመስለኛል። ማለት ማብራሪያ መስጠት አለባቸው እንዴ አይነት ችግሮች ሲመጡ እንዴት ነው የሚዳኙት በምን መልኩ ነው እንትን የሚደረጉት እንዴ አይነት ይሄ ማለት ክስ ሲቀርብ ብራይቭ ነው ሙስና ነው አይደለ ሙስና ከሆነ ደግሞ አውትሶርስ የሆነው አካላ ፖሊሲ ይገባበታል የመረጃና ደህንነት መስሪያ ቤት ይገባበታል ብዙ የሚመለከታቸው የሴኩሪቲ ጉዳዮችም ይገቡበታልና እንዴ አይነት ነገር ሲመጣ ከማን ጋር ነው አብሮ የሚሰራው በጣሊያን ሴሪያ ታስተውሳላችሁ 26 ላይ የካልቾ ሉፖሊ ቅሌት ላይ ያገሪቱ ከፍተኛ የደህንነት ተቋም ሐላፊዎች ጭምር ኢንቮልቭ አርገውበት ነው ውጤቱ ጁቬንቱስ ተሳትፏል ተብሎ ወደታች ወርዶ እንዲጫወት የሆነበት አጋጣሚ ያለውና እንዲህ አይነት ነገሮች በምን መልኩ ሶልቭ ይደረጋሉ ክሱ ተገቢ ካልሆነስ ክሱ ተገቢ ከሆነስ እንዴት ይደረጋል ማለት ትልቁ ጉዳይ እንዳልከው ይሄ ትልቅ ርስ እንት ትልቅ ኢሹም ስለሆነ በእንትም ደረጃ ላይ ያለ ስለሆነ ያ ዲቴል እንትም ነው ነገር የለም አንተም ቅድም ተናገረዋል አሁን ማስረግጭ ለማናገር የወልቂጤ ክስ ተገቢ አይደለም ይያልን አይደለም ወይ ደግሞ እንትና የሚቀርበበት ክስ ተገቢ ነው ይያልንም አይደለም እኛ የቀረበው ሐሳብ በዚህ መልኩ ነው እንዴት ይዳኛል የሚለው ነገር ብዙም ዲቴል ያለው ነገር ብዙም ስለማናውቅ መስመር ሳተ ነገር ላለማውራት ነው ይሄንን በዚህ እንቋጨው እንደ መዝጊያ ነው የተወሰነ ነገር ማለት ከሳታችን አንጻር ትንሽ ነገር ብናወራ እሱን ሳናወራ ብንሄድ ትንሽ ከብዳል ብዬ ነው ስለ አቡበከር ስለሱ ትንሽ ነገር እናወራና እንቋጫለን ፕሮግራማችን ያው እንደሚታወቀው የኢትዮጵያ ፕሪሚየር ሊግ ሪከርድ ተሰብሯል ይሄ ልጅ በአቅሙ በብቃቱ በችሎታው ይሄን ነገር ማስተካከት ይችላል ከምንም ደግሞ የሚገርመው ነገር 16 ቡድኖች ሳይሆን 13 ተሳታፊ ቡድኖች ባሉበት የጨዋታ መጠኑ ይቀንሳልና በዚህ ደረጃ ላይ የታየ ብዙ አይነት እየገባ ያለ ተጫዋች ለኢትዮጵያ ብሔራዊ ቡድንም ትልቅ ተስፋና አይን የሆነ ተጫዋች ነውና በዚህ ረገድ እሱን አለማመስገን ኃጢያት ነው የሚሆነው በጣም ደስ ይላል። እነዚህ ግን ሙገሳዎች እነዚህ ዝነንትኖች አንድ ፋሲሊተር ተረታተረታል ምንድነው ተረሳ ይሆን ዝና ዘነዘና እንዳይሆንብን ምትለው ነገር አለና
የኛ ሀገር ተጫዋቾች ደግሞ አብዛኞቹ እዚህ ተጣቂዎች ናቸው። ይሄን በደፍረት መናገር ይችላል። ብዙ መጓዝ ይችላልና ነገር ግን ዝና እያጠፋቸው ይሄዳል። ይሄ በጣም አደጋ ነው። ብዙ ምንጠብቃቸው፣ ብዙ ተስፋላቸው፣ ብዙ ከኢትዮጵያ አልፎ ሀገር ሌላ ሀገር መጥቀም ይችላሉ ብለን ምን ጓጓላቸው ተጫዋቾች ፋሲል እንዳለው ዝና ዘነዘና ሆኖባቸው ባጭሩ ሲቀጩ አይተናል። አቡበከር ከዚህ የጸዳ እንዲሆን ልትመክሯት ይችላል ማለት ሳይሆን ብዙ ግንዛቤዎች አሉት ይላል አሰልጣኙ ይናገራል። ሌሎ ራሱ በዚህ ደረጃ ላይ ራሱ እንዴት ማብቃት ያለበት ልጅ በምን ድካም ከየት ተነስተው የት እንደደረሰ ያቋልና ላይፍ ብዙ ነገር አስተምሮታል። ከኳስም የበለጠ የታወቀ ነውና በዚህ ረገድ ላይ አቡበከር በዚህ ደረጃ ላይ መገኘት ሁሉንም ያስደሰተ በመሆኑ በዚህ ደረጃ ላይ አቡበከርን በርታ፣ ጠንክር፣ ወደፊትም የተሻለ ነገር ለማግኘት ህልምህ እንዳይጨልም በጋሾ ጓጉቷል። ስላቡኬ ለማውራት አይደለ ለስላቡኬ ለማውራት ሳይሆን አሁን ጠቅላላ አቡበከር ያደረጋቸው ጨዋታዎች 24 ነው የሚሆኑት አይደል? 24 ነው የሚሆኑት። ከ24ቱ አንዱ ላይ አልተሳተፈም። 23 ነው የሚሆኑት። በ23 ጨዋታ ነው ትላንት የወጣው ታፈስ ሰለሞን ምንድነው 29 ያገባል ነው ያለው። አቡበከር 30 ያገባለው ይላል። አሁን ያለው 27 ነው። እንግዲህ ይሄ መነሳሳት የመጣው አቅሙን ያቋል ምን ላይ መጨረስ እንዳለበት የሰጠውን ፈጣሪ ያውሰደበት ጥሩ ብቃት ያለው ልጅ ነው። የበለጠ ትልቅ ደረጃ ላይ አይተ ነው እስከ ለማየት ምጓጓው ልጅ ነው። በጣም ጎበዝ ነው። በጣም አሪፍ ነው። አሁን ፋሲል በትክክለኛው ሻምፒዮን የሆነ ቡድን ነው። ከሶስት ዓመት ወደዚህ ትክክለኛው ሻምፒዮን ፋሲል ነው። በስራው ነው ያመጣው ለፍቶ ነው ያመጣው እና አቡኬም ለፍቶ ነው ያመጣው። እዚህ ጋር ሲደርስ የክለቡ ጓደኞቹ ያደረጉት አስተዋጽኦ አለ፣ የሚሰጡት ኳሶች አሉ፣ ያሰልጣኙ አለ፣ ሁሉም ነገር ተደርጎልህ ደግሞ አንተ ሁሉንም ነገር መጨረስ ከቻልክ ጎበዝ አንደኛ ነህ ማለት ነው። ስለዚህ ይገባዋል። አቡኬ ላይ ልጁ ጎበዝ ነው። ምንም ማያጠራጥር፣ ምንም ማያጠያይቅ ካለፉት 10 አመታት ወዲህ በኢትዮጵያ ፕሪሚየር ሊግ ላይ እኔ ማየት ከጀመርኩበት ጊዜ ወዲህ በጉብዝና መስመር ከማሰልፋቸው ቀዳሚው ተጫዋች ነው። ሌሎች ጎበዞችም አሉ። ኮንሲስተንሲ ያለው ልጅ ነው። በሃይማኖቱም ጽኑ ነው። በሃይማኖቱ ጽኑ ስትሆን አትታበይም። ሌላ ነገሩ ጆሮ አሰጠው። አቡኬ ታዳጊ ልጅ ነው። እንደ ታዳጊነቱ የሚከቡትን ይሄ በቃ በዙሪያው ያሉ ወዳጅ መስለው የሚከቡት ምናምን አካላትን እንዳመጣጣቸው ማስተናገድ አለበት። ብዙ ተጫዋቾች የጠፉት የክለብ ደጋፊ መስለው ወዳጅ መስለው ይሄ ምንድነው ማሽሞንሞን በሚለው ነገር የመጡ ነው። አቡኬ ህይወቱ ኳስ ነው። ኳስን በደንብ መጫወት፣ ደሃ ለሆነች አገሩ በእግር ኳስ የሆነ ብስራት ማምጣት ይችላል። ልጁ ተስፋው እዛ ድረስ ነው የሚታየኝ። ነው ትልቅ ቦታ ነው አቡኬን ማስበውና ይሄንን ደግሞ እንደሚያደርግ ምንም ጥርጥር የለኝም። ለመሰለ ህይወቱን አይደብቅም። ያለፈ ህይወቱን የሚናገር ሰው እስከሆነ ድረስ ነገ ትልቅ ቦታ ላይ ለመድረስ መነሻለው እውነተኛው አቡኬ ነውና ይሄንን ያርክ። ዋናው ጆሮን ሜዳ ላይ ጆሮን አሰልጣኞቹ ጋር ጆሮን የቡድን አጋሮቹ ጋር ያርክ። ሌላው ትርፍ ነው። ይሄ ከውጭ ያለው ጫጫታው አድናቆቱ ምናምን አላፊ ነው። ነገ ሜዳ ላይ ሁለት ቀን ጥሩ ፐርፎርም ባያርግ ሌላ ወቀሳ በኢየሱስ ክርስቶስ ማየት እኮ ነው። እሁድ ያዳናቸውን አርብ ሰቅለውታል አይደለ? ጀስት ላይክ ዳት። በቃ እግር ኳስም ፕሮፌሽናል ስትሆን እግር ኳስም ብቻ መጫወት ነው፣ ሌላውን ጫጫታ አለመስማት ነው። ሮል ሞዴል መሆን ነው። አቡኬ አሁን እዛ አካባቢ ሰፈሩ ላሉ ለቀጨኔ ልጆች፣ ለአፍንጮ በር ልጆች ትልቅ ሮል ሞዴል ሆኖ ብዙ ወጣቶች እየሄዱ ነው። እኛም እኔም በመንገድ በየቀኑ መሄድበት ቦታ ነው አያለውና ያንን ማድረግ ነው ያለበት። ጫጫታ፣ ወሬ፣ ይሄ የደጋፊ ክትልትሎች ምናምን አያስፈልግም። አቡኬ ይችላል። አቡኬ ትልቅ ደረጃ መድረስ አለበት። ሚዲያም ሊያግዘው ይገባል። ምክንያቱም ጀግና ስታገኝ ነው እንዲህ አፈ ሞልተ የምታወራው። እርግጠኛ ነኝ ኔክስት ይርም እንዲህ በድፍረት ስለ አቡኬ እንደምናወራ ምንም ጥርጥር የለኝ። ጥሩ ተመልካቾቻችን፣ በፕሮግራማችን ላይ ያላችሁን ጥቆማና አስተያየት አሁንም ኤስን በማስቀደም 6121 ላይ ቴክስት ታር ማድረግ ትችላላችሁ። በመቀጠል ከአሰልጣኝ ጥላሁን መንገሻ ጋር ያደረግነውን የመጀመሪያ ክፍል ቃለ ምልልስ ተከታትለን ተመልሰን እንመጣለን።